ተመልካቾቻችን እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላም ጤና ፍቅር ይብዛላችሁ። እንዴት ናችሁ? አዲስ ለሆናችሁ ለዚህ ቻናል እንኳን በሰላም መጣችሁ። ይህን ቻናሉን ደግሞ ሰብስክራይብ ማድረግ እንዳትረሱ፣ የደወሉን ምልክት ተጫኗት እና እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ስራ አይደለም፣ ያው የምታውቁት እጅ ስራ እንደሚሰራ ነው። ዛሬ ደግሞ እስኪ የጾም ወጥ አብረን እንሰራለን። ምንድን ነው የምንሰራው? ደግሞ ትክ አልጫ ነው። አዲስ ነገር አይደለም፣ የታወቀ ነው። ግን የኔ አሰራር ያስባለሁ። ተከታተሉ። ለማንኛውም ብዙ ሳላወራ ማየቱ ይሻላል እና እንዴት ናችሁ? በተረፈ ሰላም ናችሁ? ስለምታበረታቱ፣ ኮሜንት ስለምትሰጡ፣ ላይክ ሼር ስለምታደርጉልኝ እጅግ በጣም አመሰግናለሁ። አሁንም ደግሞ ብዙ ነገሮች አሉ እጅ ስራ የሰራሁት፣ ወደፊት ብዙ መታየት ነገር አለ፣ አሳያችኋለሁ። እስከዛው ወደ አሰራሩ እንሄዳለን። እንግዲህ በመጀመሪያ እንደዚህ ሽንኩርት እያበሰልኩኝ ነው። ሽንኩርቴን እያበሰልኩኝ ነው። እዚህ ጋር ምንም ነገር አልጨመርኩም፣ ዘይትም ምንም ሽንኩርት ብቻ ነው እዚህ ጋር እያበሰልኩትኝ ያለሁት። በዚህ በደንብ አሽቼ ከዛ በኋላ አተሩን ግን በፈላ ውሃ ዘፈዝፋለሁ መጀመሪያ ማለት ነው። ይሄንን በጣም ትኩስ ነው ውሃው። ከዛ ለአንድ ለሶስት ለአራት ደቂቃ እንደዚህ ዘብዝፌ አቆየዋለሁ። ከዛ ሽንኩርቱን በደንብ አበስለዋለሁ። ኦልሬዲ በስሏል። ሽት አድርጌው ዘይት አሁን አልጨምርም። ዘይት በኋላ ላይ ነው የምጨምረው። ምክንያቱም ዘይት ብዙ ጊዜ እሳት ላይ ሲቆይ ለጤናችን ጥሩ ስላልሆነ ብዙ አላንቃቃም እሳት ላይ። እዚህ ጋር ሌላ ምስር ነው የምሰራው። ኦልሬዲ ምስሩ ሰርቼ ስላሳየኋችሁ ማየት አይጠበቅባችሁ። ኦልሬዲ አይታችኋል። ያላያችሁ ካላችሁ ሄዳችሁ ማየት ትችላላችሁ። ቪዲዮ አለ። ይሄ የአተር ክኩን ነው ያልኩት። አንድ ከ3 ከ4 ደቂቃ በኋላ በደንብ ባረገዋለሁ። አሁን በጣም ትኩስ ነው። ይህንን ወደፍቼ በደንብ አጥቤ ከሽንኩርቱ ጋር አበስለዋለሁ ማለት ነው። አልቀቅለውም ስሰራ። ሽንኩርቱን አያችሁ እንደዚህ እያበሰልኩት ነው። ምንም ነገር የለውም። ውሃው መጠጥ ሲያደርግ ከዛ ክኩን በደንብ አጥቤ እጨምራለሁ። አብሬው አሸዋለሁ ማለት ነው። ከዘይቱ በፊት ክኩን ነው ማስቀድመው። ክኩ እንደዚህ በፈላ ውሃ ስለዘፈዘፍኩኝ በጣም ትኩስ ውሃ ስለዘፈዘፍኩኝ እንደዚህ ሆኗል። ትንሽ አቆየውና በደንብ አርጌ አሽቼ አጥበዋለሁ። ከዛ ሳልቀቅል ከሽንኩርቱ ጋር አብሬው አሸዋለሁ ማለት ነው። ጠብሳለሁ ከሽንኩርቱ ጋር። ከ5 ደቂቃ በኋላ እንግዲህ እንደዚህ በሙቅ ውሃ የዘፈዘፍኩትን አተር አጥቤ ንጹህ ውሃ እስኪወጣው እንደዚህ አጥቤያለሁ። አሁን ውሃውን አጥልዬ ጨምሬ እንግዲህ አብሬው አሸዋለሁ ከሽንኩርቱ ጋር ማለት ነው። ተከታተሉ። ጨምሬ አብሬው ከሽንኩርቱ ጋር አሸዋለሁ። አሁን ምንም ነገር አልጨመርኩም እስካሁን። ሽንኩርት ብቻ ነው። አሁን ሽንኩርቱን እና ክኩን አንድ ላይ አሻውና አበስለዋለሁ። ቆንጆ ጣዕም ይኖረዋል። ሲታሽ እንደዚህ ሳይቀቀል ስትሰሩ ቀቅላችሁ አትስሩ። እንደዚህ ጠብሳችሁ አጥባችሁ በሙቅ ውሃ አጠባችሁ በኋላ እሹት ከሽንኩርት ጋር እንደዚህ ጥብስ አድርጉት። ዘይት አልጨመርኩም። ዘይት እንዳልኳችሁ ዘይት አልጨመርኩም። ምንም አይነት አልጨመርኩም። አሁን ነጭ ሽንኩርትና ዝንጅብል ማዘጋጅቻለሁ።
አልጨመርኩም። ታዩታላችሁ ስጨምር እርድ ምንም አሁንም አልገባበትም። ሽንኩርትና ክኩን ብቻ ነው እያሸው ማበስለው ማለት ነው። ለተወሰነ ጊዜ አሸዋለሁ እንደዚህ። ዘይት ሳላረግ ማለት ነው እንደዚህ ጠብሰዋለሁ። እንግዲህ እንደዚህ እያቁላላሁት ነው እስካሁን። ዘይት አላስገባውም። እንደዚህ እያሸሁት ነው ከሽንኩርቱ ጋር ማለት ነው። እና ውሃ ጠብጠብ እያደረጋችሁ ያው ጥንቃቄ ይፈልጋል ካልጫ፣ ምክንያቱም ያማል። ትንሽ አረር ካለ ከለሩ እንዳይቀይርብን ተጠንቅቀን መስራት አለብን እና ሙቅ ውሃ ጠብጠብ እያደረግኩ እንደዚህ አበስለዋለሁ። ዘይት አልከተትኩም። ቅመም ምንም ነገር አልጨመርኩትም። በኋላ ላይ የሚጨምረው እንደዚህ ከደን እያደረኩኝ አቁላለዋለሁ ማለት ነው። አሸዋለሁ ከሽንኩርቱ ጋር። እንግዲህ እያለ እዚህ ደርሷል። እስቲ እያቁላላሁ እያሸሁት ነው። ከደን እያረኩ እያሸሁት። አሁን ሽንኩርቱ ምንም አይታይም በስሏል ማለት ነው። አሁን እርድ ጨምራለሁ። የምፈልገውን ይበቃል ያልኩትን ያህል ጨምራለሁ። እርድ ጨመርኩት። አሁን እንግዲህ እንደዚህ ያለ ነው። ደግሞ ትንሽዬ ታምሶ የተፈጨ አብሽ አደርጋለሁ ሳላበዛ። ትንሽ ቆንጆ ጣዕም ይሰጠዋል። የሚያምር ቴስት ይሰጠዋል። ሳላበዛ ከበዛ ያው ማንኛውም ነገር ሲንሳቀዋል እና ሳላበዛ ተቆልቶ የተፈጨ አብሽ አደርጋለሁ። ከዛ ነጭ ሽንኩርት ደግሞ አደርጋለሁ። የምፈልገውን ያህል ይበቃል ያልኩትን ያህል ነጭ ሽንኩርትና ዝንጅብል ይበቃዋል። 3 በደንብ ሳልሞላ የሾርባ ማንኪያ አድርጌያለሁ። ፍሬሽ ጋርሊክ እና ጅንጀር የተፈጨ ማለት ነው። ከዛ አብሬው ትንሽ አሻውና በኋላ ላይ ዘይት ጨምራለሁ ማለት ነው። ስቲል አልጨመርኩም፣ ገና ነው፣ ትንሽ ይቀረዋል። አሁን እየበሰለ ነው። አያችሁ፣ አያደክምም። ሁለቴም አትደክሙ። ገና አብስላችሁ ቀቅላችሁ ከእንደገና መስራት ሳይሆን ጥሬውን ራሱ መጥበስ ነው። ከሽንኩርት ጋር እንደላይ ቆንጆ ጣዕም ይሰጠዋል። ሲጠበስ ይጣፍጣል። ከተቀቀለ ንፍሮ ነው የሚሆነው፣ ለመጥበስ አይመችም። ስለዚህ ንፍሮ እንዳይሆንልን ጥሬውን ነው ሳንቀቅል ስንሰራ ቆንጆ ይሆናል። ጣዕሙም ይጣፍጣል። ለጤና ጥሩ ነው። ትንሽ ቆይተን ደግሞ ዘይታችንን እንጨምራለን። ኦልሞስት በስሏል። አሁን ትንሽ ነው የቀረው። አሁን ደግሞ ዘይት ጨምራለሁ። አቮካዶ ኦይል ነው የምንጠቀም። የፈለጋችሁትን አይነት መጠቀም ትችላላችሁ። ይበቃዋል። እኔ ይሄን ነው የተጠቀምኩት፣ አቮካዶ ኦይል ማለት ነው። ማንኛውም ኦይል ይሆናል ቤት ውስጥ ያለው ለጤና ትንሽ ይሻላል ማለት እንጂ ሌላውን ኦይል ይሆናል። አሁን ወደ መብሰሉ ስለሆነ በጣም ትንሽ ነው የቀረው። በስሏል ኦልሬዲ። ቶታል አሁን እንግዲህ አሁን የቀረው
ቢያንስ ይሻላል እንደምታውቁት። እያየን ደግሞ ጨምራለን። በጣም ያምር፣ በጣም የሚጣፍጥ ወጥ ነው የተሰራው። አሁን በስሏል እንደምታዩት፣ በጣም ያምር ልዩ የሆነ እና የቀረኝ አሁን ቃሪያ መጨመር ነው። ቃሪያን ጨምራለሁ። ከዛ አጠፋዋለሁ እሳቱን። ቀላል ነው። ሁለቴ ከመቀቀል እንደዚህ ጠብሳችሁ ስትሰሩ እና ተቀቀለው የሚሰራ በጣም ይለያያል። ይሄኛው ሞር ይጣፍጣል እና እንደዚህ አድርጋችሁ በጣም ቆንጆ ትወዱታላችሁ። እና እንግዲህ የዛሬ አሰራራችን ይሄን ይመስል ነበረ። ሌላ ጊዜ ደግሞ ያው እንደተለመደው በአዲስ ነገር እንገናኛለን። አዳዲስ ነገሮች ሰርተን እንግዲህ በአዳዲስ ነገር ደግሞ እንገናኛለን። አዲስ የሆናችሁ ሰብስክራይቧን እንዳትረሱ፣ የደውል ምልክቷንም ተጫኗት። ሳምንት ደግሞ የተለያዩ የተሰሩ እቃዎች አሉ። እነሱን ይዤላችሁ እመጣለሁ። ሰብስክራይብ ማድረግ እንዳትረሱ እና ለዛሬ እንግዲህ ይህን ይመስላል። በጣም እናመሰግናለን እኔ ጋር ስለቆያችሁ፣ ስላያችሁ፣ ስለምታበረታቱ፣ ኮሜንት ስለምትሰጡ፣ ስለ አስተያየታችሁ ሁሉ በጣም አመሰግናለሁ እና አሁንም ደግሞ ኮሜንታችሁ አይለኝ። እወዳችኋለሁ፣ አክብራችኋለሁ። Bye bye. Thank you guys. Thank you for watching. Have a blessed day. Bye.